የዘንድሮውን የ12ኛ ክፍል ብሔራዊ መልቀቂያ ፈተና ለመስጠት ከተለያዩ አካባቢዎች በአማራ ክልል ወደሚገኙ ዩኒቨርሲቲዎች የተመደቡ መምህራን በክልሉ በተስፋፋው ግጭት ምክንያት ወደ መጡበት መመለስ ባለመቻላቸው ለችግር እንደተጋለጡ ተናግረዋል። ለአሜሪካ ድምፅ አስተያየት ከሰጡ መምህራን አንዱ የሆኑት የዲላ ዩኒቨርሲቲ መምህር ዶክተር ዳመነ ማጣና እርሳቸውን ጨምሮ በደብረ ማርቆስ ዩኒቨርሲቲ 500 መምህራን እንደተመደቡ ገልጸው ካላችሁበት እንዳትወጡ ተብለን በሆቴል ውስጥ ተዘግቶብን እየዋልን ነው ሲሉ ተናግረዋል። ጠዋት ፈተና ጨርሰን ልክ እንደወጣን ተኩስ ተጀመረ። ሮብ ቀን ማለት ነው? ሮብ ቀን። ከሮብ ጀምሮ እስከ አርብ ባለው ጊዜ ውስጥ ያው ከተማው ባለው ቁጥጥር ስር ነበረች። አርብ ከሰዓት ጀምሮ ደግሞ መከላከያ ገባ። ያው በዚህ ሁሉ መሀል እንግዲህ እኛም ሆቴል ላይ ነን ያለነው። ዩኒቨርሲቲውም እዛው ባላችሁበት ተረጋግታችሁ ቁጭ በሉ አለ። በጎንደር ዩኒቨርሲቲ መመደባቸውን የተናገሩትና ማንነታቸው እንዳይጠቀስ የፈለጉ አንድ መምህርም እርሳቸው ባሉበት ሆቴል ብቻ 50 መምህራን እንደሚገኙ ጠቅሰው በግጭቱ ምክንያት እስካሁን ድረስ ያለፉበትን ሁኔታ እንዲህ ያስረዳሉ። ኃይለኛ ተኩስ ነው ግቢ የተጀመረው። ዩኒቨርሲቲ ውስጥ ነው ተጀመረው። ኃይለኛ ተኩስ ተጀመረ። ያው እንደምንም ብለን እሱን ታግሰን ያው ጥይት በእኛ ላይ እንደበረዶ እየዘነበ ባለበት ወቅት ላይ እንደምንም ብለን ከግቢ ወጣን። ተማሪዎችን ተበታተኑ፣ መምህራንም ተበታተኑ። ከዛ እኛ እንግዲህ ነፍሳችን ለማዳን ወደ ህንጻ ስር ገብተን ተደብቀን እዛው ከቆየን በኋላ ወደ 11 ሰዓት አካባቢ ከህንጻ ስር ወጣን። ከዛ እኛ ስንወጣ መንገዱ አጠቃላይ ያው ድንጋይ በድንጋይ ነው ተዘግቷል። አጠቃላይ ጎማ ተቃጥሏል። ምንም በቃ መንገዱ ዝግ ነው። ዶፍ በረዶ በእኛ ላይ እየዘነበ ወደ ማረፊያችን ሁሉም ሰው እሳት በላይ ነው እንግዲህ በእግር የተጓዝ ነው። ከዛ እሱን በመንገድ ተጉዘን ሁላችን ወደ ማረፊያችን ገባን። ካለፈው ሳምንት መጨረሻ አንስቶ የምግብ አቅርቦት በመቋረጡ እንደተቸገሩም ተናግረዋል። በዛ ሁሉ እንግዲህ እኛ በጣም ይገርማል። ያው የሚበላ ነገር የለም፣ የሚቀመስ ነገር የለም፣ ውሃ የለም። ቀደም ሲል እኛ ያረፍንበት ቦታ ለእኛ ጠዋት ጠዋት ቁርስ ያቀርቡ ነበረ። ያም ተቋረጠ፣ ውሃም ተቋረጠ። ብቻ በጣም ያሳዝናል። ያሳለፍነው ህይወት በጣም በቃ ብቻ ፈጣሪ ያው አይ ሙት ያለ ነፍስ ነው እንጂ እኛ የቆየንበት ሁኔታ በጣም ከባድ ነው። ከዛ በጣም ተቸግረን ያው እዛ እኛ አካባቢ ካሉት ያው መከላከያ ኃይሎች ያው ኮቸሮም ቢሆን ከነሱ ለምነን እየበላን እስከ ዛሬ ቆይተናል። ውሃም የለም ተቋርጧል። ያው ቦታውም ከፍታ ላይ ስላለ ውሃ እንግዲህ በተኩስ ምክንያቱም በምን ተቋርጧል። የዲላ ዩኒቨርሲቲ መምህሩ ዶክተር ዳመነ የዩኒቨርሲቲዎቻቸውና የትምህርት ሚኒስቴር ባለስልጣናት መፍትሄ እስክንሰጣችሁ ድረስ እዚያው ጠብቁ ቢሏቸውም እነርሱ ግን በስፍራው ለመቆየት የሚያስችል በቂ ገንዘብ እንደሌላቸው ይገልጻሉ። እስከ ምረጋጋ ምናምን የምንነሳው ትምህርት ሚኒስቴርም ያው በተለያዩ ሁኔታዎች እንደዚሁ ስንደዋወል የምናገኘው መረጃ ግን በምን አይነት ሁኔታ እንደምንቆይ የተረጋገጠ ነገር የለም። በቂ ገንዘብ የላችሁም፣ በቂ አበል የላችሁም። እንግዲህ መምህር ከመነሻውም ኑሮ ከእጅ ወደ አፍ ነው ይታወቃል። የኢትዮጵያ መምህርም ብቻ ሳይሆን ኢትዮጵያዊ ማንኛውም ሰራተኛ የሆነ ከባድ ነው። በዚህ ላይ ኑሮ ውድነት አለ። ቤተሰብ አስተዳዳሪ ነን። ደሞዛችንን እዚህ መጠቀም አንችልም። ለቤተሰቦቻችንም ስለሚካፈል እስካሁን ድረስ የተከፈለንም ያው ስራው ላይ የነበር ነው ነው ከስራ ውጭ ያለው የለም። ከደብረ ማርቆስ ዩኒቨርሲቲ አስተያየታቸውን ያጋሩን አንዲት መምህርም ይህንኑ አስተያየት ይጋራሉ። ያው ኤክስትራ ወጪ እያወጣን ነው በቆየን ቁጥር። ተጨማሪ ስፔሻሊ ቁርስ ሰርቪስ ሊኖር ይችላል ሆቴሉ፣ ግን ከዛ ውጪ በራሳችን ከበር ስለምናደርግ እያወጣን ያለ ነው። ኤክስትራ ወጪ በራሳችን ነው የሚሆነው። ምክንያቱም እስካሁን ያገኘነው ሰርቪስ የአበሉ ቢሆን ከዚህ በፊት ፈተና በፈተንባቸው ቀናቶች የሚከፈሉ የነበሩ ናቸው፣ አሁን ላይ የተሰጡን ማለት ነው። ዶክተር ዳመነ በዚህ ሁኔታ ውስጥ ለመቆየት ስለሚያዳግት መንግስት አፋጣኝ መፍትሄ ይስጠን ሲሉ ጠይቋል። የገንዘብም የምንም ጉዳይ አይደለም። ያለነውም ጨርሰን ተበድረንም ቢሆን ከጓደኞቻችን እንትን መሆን እንችላለን፣ ግን ከቤተሰቦቻችን ጋር የምንቀላቀልበት በየትኛው መንገድ አሁን ብዙ ጊዜ እንግዲህ እኛ በድሮ በህዋቱ ጦርነት ጊዜም የነበረው በዩኤን መኪናዎችም በምንም በቀይ መስቀልም እዛ ዩኒቨርሲቲ ላይ የነበሩ ከሌላ አካባቢ የሄዱ ተማሪዎች የወጡበት ሁኔታ ስላለ ትምህርት ሚኒስትሩ ያንንም አይነት ትረንድ ተጠቅሞ እኛን የሚያስወጣበት ሁኔታ ቢመቻች። ስሜ እንዳይጠቀስ ያሉት የጎንደር ዩኒቨርሲቲው ፈታኝ መምህርም የሚመለከታቸው አካላት ይታደጉን ሲሉ ተማጽነዋል። የሚጠይቀን አካል የለም። ተቆልፈን ነው ያለ ነው። ከአልጋ ስፍራ አንወጣም። በቃ እዛው ባንንበት ነው እንግዲህ ሳምንት የሞላውና በጣም አሳሳቢ ሁኔታ ነው ያለ ነው። እሱ መንግስት ጣልቃ ገብቶ እኛን ከዚህ ሁኔታ እንዲያስወጣን ነው። እኛ አሁን ከዚህ በኋላ ከአቅማችን በላይ ነው የሆነው። በጉዳዩ ላይ ለአሜሪካ ድምፅ አስተያየት የሰጡት የትምህርት ምዘናና ፈተናዎች አገልግሎት ዋና ዲሬክተር ዶክተር እሸቱ ከበደ
መምህራኑ የደህንነት ችግር እንዳይደርስባቸው ከሀገር ሽማግሌዎች ከከተማዎቹ ባለስልጣናትና ከዩኒቨርሲቲዎቹ አመራሮች ጋር በመመካከር ጥበቃ እንዲደረግላቸው ጥረት መደረጉን አብራርቷል። ተባራሪ ጥይት እንዳያገኛቸውም ከሆቴሎች እንዳይወጡ ተነግሯቸዋል ሲሉም ዋና ዳይሬክተሩ አክሏል። በተወሰኑ ዩኒቨርሲቲዎች ላሉት መምህራን ህብረተሰቡ ምግብ ያቀርብላቸው እንደሆነ የተናገሩት ዶክተር እሸቱ የጸጥታ ችግሩ ባየለባቸው አካባቢዎች ላይ ግን የምግብ እጥረት ሊያጋጥም ይችላል ብለዋል። መምህራኑ ከክልሉ በአፋጣኝ የሚወጡበት መንገድ እየተመቻቸ እንደሆነ አስታውቀው የማስወጣት ስራው በትምህርት ሚኒስቴር ብቻ የሚከናወን ባለመሆኑ ከሚመለከታቸው የፌደራልና የክልል ባለስልጣናት ጋር በመተባበር በጥቂት ቀናት ውስጥ በቻርተርድ አውሮፕላን ለማስወጣት ዝግጅት እየተደረገ እንዳለ አመልክቷል። ከዚህ ውጪ መምህራኑ ካሉበት ለመውጣት በሚል የደህንነት ዋስትና የሌለው ሌላ አማራጭ እንዳይጠቀሙም መክረዋል። ለአሜሪካ ድምጽ ገብረ ሚካኤል ገብረ መድህን አዲስ አበባ።